እሺ ሰዎች እንደምን አደራችሁ? ዛሬ ማለዳ ነው እንደተለመደው። ዮሐንስ ሽፈራው ነኝ። ቀለል ያለች መፍትሄ ጀባ ልበላችሁ ለጸጉር ሽበት ማጥፊያ እምትሆን፣ ያው ሽበት ረበሸኝ ለምትሉ ማለት ነው። ያ ተፈጥሯዊ ነገር ነው፣ ባይወገድም መልካም ነው። እኛ ከተሰጡን ጸጋዎች አንዱ ሽበት ስለሆነ ግን አንፈልግም የምትሉ ሰዎች ካላችሁ እንዴት መጥፋት ይችላል የሚለው በዚች መልእክቴ ጀባ ልላችሁ ፈልጌያለሁ። አብሽ ጥቁር አዝሙድ፣ ንጹህ የኑግ ዘይት ከኑግ የተጨመቀ ዘይት ማለት ነው። እነሱን ዘይቱን በማፍላት ሁለቱን አብሽና ጥቁር አዝሙዱን በመቀላቀል አፍልቶ በጣም አፍልቶ ከአወጡ በኋላ አብርዶ በንጹህ እቃ አጥሎ አስቀምጦ ጸጉርን ማሴጅ ማድረግ ነው። ነጭ የሆነ የጸጉር ቀለም ካለ ወደ ጥቁርነት ይመለሳል። ለመውጣት በመንገድ ላይ ያለም ቢሆን ያ ቀለሙ ይስተካከላል ማለት ነው። ጥቁር ሆኖ ይዘልቃል። እንፈልገዋለን የምትሉ አካል ካላችሁ ተጠቀሙበት፣ በውጤቱ ዘና በሉበት። እኔ እንደተኛው ስለነበርኩ ነው። አሁን ግን ነቅቻለሁ። በውሎዬ ደግሞ ብዙ ነገሮች ሳሳያችሁ እላለሁ። መልካም ቀን ለሁላችንም።